ሰላም ሰላም ውድና የተከበራችሁ የሙላራ ፒቲቪ ቻናል ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በእያላችሁበት ባለም ጫፉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ በጣም አሪፍ ነገር ነው ማሳያችሁ። ብዙዎቻችሁ በቴሌግራም በውስጥ መስል የምትጠይቁኝ ነው። ከነዚህም ጥያቄዎች ውስጥ ታምብኔል እንዴት ነው የምትሰራው? ያማረኛ ፎንቶችን እንዴት ነው የምትጠቀመው የሚሉ ነበሩ እና እንደነዛን በውስጥ መስመር በቻልኩት አቅም ለማመለስ ሞክሬያለሁ። ነገር ግን ያው ለበቲዩቶሪያል መልካሳይን ላላችሁ እንዴት አድርገን ያማረኛ ፎንቶችን ሌሎች ፎንቶችንም እንዲሁም እንዴት አድርገን በማንኛውም በመንጠቀመው ኤዲተር ላይ በፒክሳርት ሊሆን ይችላል በፒክሰል ላብ ወይም ደግሞ በፒሲአችን እንዴት መጠቀም እንደምንችል አሁን አሳያችኋለሁ። አጠቃላይ በዚህ ቪዲዮ ላይ ማሳያችሁ ፋይሎችና ሊንኮችን አጠቃላይ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ማለት ነው። እና ቀጥታ ወደ ቲዩቶሪያል እንሄዳለን። ይሄን ቪዲዮ ላይክ ማድረግ ጀምሩ። ላይክ ምታደርጉበት ሰዓት ለኔ ማበረታቻችሁና በቀጣይ አሪፍ ነገሮችን እንጂላችሁ እንድቀርብ ያነሳሳኛል። ስለዚህ ይሄን ቪዲዮ ላይክ ማድረግ ጀምሩ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ካላችሁ እንኳን ወደ YouTube ቻናላችን በሰላም መጣችሁ። ቻናላችን ሙላራ ፒሰኛል። በዚህ ቻናል ላይ የተለያዩ የኤዲቲንግ የተለያዩ ነገሮች ቴክኖሎጂ ነክ የሆኑ መረጃዎችን እና የአፕ ጥቆማዎችን አቀርብበታለሁ። እናንተም እነዚህ መረጃዎች ለማግኘት ቻናላችን ሰብስክራይብ አድርጋችሁ የደወል ምልክቱን ብትጫኑ በጣም ጠቃሚ የሆኑ ነገሮች ስለቅ እናንተ ካተሩ ይደርሳችኋል ማለት ነው። እና ከዚህ ፊት የለቀኳቸውን ቪዲዮዎች ያልተመለከታችሁ ካላችሁ ወደ ኋላ መለስ ብላችሁ ብትመለከቱ በጣም ብዙ ቪዲዮ ታገኛላችሁ፣ ለሁላችሁም በእርግጠኝነት የሚጠቅማችሁ ማለት ነው። እና እነዛን የገባችሁ መመልከት ትችላላችሁ። በጣም አሪፍ ቻናል ነው። ስለዚህ ይሄን ቻናል ሰብስክራይብ ማድረግ ቤተሰባችን ይቀላቀሉ ማለት ነው። እሺ፣ አሁን ቀጥታ ወደ መረጃው ነው የምገባው። መጀመሪያ ላይ እንዴት አድርገን ማንኛውንም ፎንት እንዴት ማውረድ እንደምንችል አሳያችኋለሁ ማለት ነው። ከዛ በኋላ ደግሞ እንዴት አድርገን በፒክሰል ላብ ወይም ደግሞ በፒክሳርት ወይም ደግሞ በተለያዩ ኤዲተሮች እንዴት ያወረድነውን ፎንት አስገብተን መጻፍ እንችላለን። በተለይ ደግሞ አማርኛ ፎንት ማለት ዛሬ ማሳያችሁ አማርኛ ፎንት ነው። ስለዚህ ብዙዎቻችሁ የከበዳችሁ ይሄ ስለሆነ ማለት ነው። እና እኔም ደግሞ ለእናንተ ያዘጋጀውላችሁ ወደ 10 የሚጠጉ ፎንቶች አሉ። እኔ የምጠቀማቸው ሆነው በጣም አሪፍ አሪፍ የምላቸውን 10 ፎንቶች አስቀምጬላችኋለሁ። ከቴሌግራም ቻናል ታወርዳላችሁ እና ቴሩ ፓስወርድ አለው ያ ፋይል ፓስወርድ አለ። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆይታችሁ ያን ፓስወርድ ማየት ትችላላችሁ። እና ከዛ በኋላ እንዴት ያን ፓስወርድ ከፍተን በማንኛውም ኤዲተር እንዴት መጠቀም እንደምንችል እዚሁ ቪዲዮ ላይ ታገኙታላችሁ። ስለዚህ እስከ ቪዲዮን እስከ መጨረሻው ድረስ ተከታተሉኝ ማለት ነው። እሺ፣ ቀጥታ ወደ ቪዲዮ ሜዳው። አሁን መጀመሪያ ማሳያችሁ እንዴት አደርጋችሁ ማንኛውንም ፎንት አማርኛ ፎንት ሊሆን ይችላል ማንኛውንም እንዴት ማውረድ እንደምትችሉ ነው። ቀጥታ ወደ ብራውዘራችሁ ትሄዳላችሁ። እኔ የምጠቀመው ኦፔራ ሚኒ ብራውዘር ነው። እናንተ የምትፈልጉት ብራውዘር ጋር ማውረድ ትችላላችሁ። ኦፔራ ሚኒ ላይ ገባው። ከዛ በኋላ እዚህ ጋር ምን ብለን ሰርች እናደርጋለን። ምናልባት እዚህ ጋር ማወቅ ያለባችሁ ነገር ሰርች የምታደርጉትን ፎንት ቀድማችሁ ብታውቁ አሪፍ ነው። ወደፊት አንድ ሳይት ጠቆማችኋለሁ አሪፍ ፎንት የሚገኝበት ማለት ነው። ለዛሬ ግን እንዴት አድርገን ነጠላ የሆኑ ፎንቶችን ማውረድ እንደምችል ነው። ለምሳሌ ወደ ቀጥታ ወደ ሰርች ባሩ ጋር ትሄዱ ነው። አትቸገሩ፣ እኔ ያስቀምጥላችሁ የፎንት ፎልደር አለ፣ እሱ መጠቀም ትችላላችሁ። ነገር ግን ማውረድ የምትፈልጉ ካላችሁ ለምሳሌ አንድ ፎንት ማውረድ ፈለጋችሁ፣ ለምሳሌ ያህል አዲስ አበባ የሚባል ፎንት አለ፣ እሱ ማውረድ ብፈልግ አዚች ጋር ሰርች ባሩ ላይ አዲስ ፎንት እልና ፎንት ብዬ ጽፌ ዶት አድርጌ ቲቲኤፍ እንላለን። ይህ ቲቲኤፍ ማለት የፎንት መጨረሻው አሁን በብዛት ቪዲዮ ከሆነ ኤምፒ4 ሊሆን ይችላል፣ አውዲዮ ከሆነ ኤምፒ3 ሊሆን ይችላል፣ ቪዲዮ ከሆነ ዶት ኤምፒ4 የተለያዩ ነገሮች አሉ ማለት ነው። እና ለፎንት የምንጠቀመው እንደ ታይፕ ልትሉ ትችላለች። ያው መጨረሻው ቲቲኤፍ ነው የሚያልቀው ማለት ነው። አሁን አዲስ ፎንት ቲቲኤፍ ብላችሁ ሰርች ታደርጋላችሁ። ቲቲኤፍ ፋይል መሆኑን እንዳትረሱ። አንዳንዴ ኦቲኤፍ ሊሆንም ይችላል ማለት ነው። ልክ ሰርች ታደርጉት እንደዚህ ይመጣላችሁ። ለምሳሌ አሁን አንደኛ ላይ የመጣልኝ ሊንክ አለ። እሱን ስጫነው ውስጥ ያሉትን ፎንት ያመጣልኛል ማለት ነው። እዛ አሁን ቀጥታ ወደ ዌብሳይት ገባለሁ። እንደምታዩት አዲስ አበባ ፎንት የሚባለው ይሄ ነው እና በአዲስ አበባ ፎንት ይሄ ነው። ስለዚህ ቀጥታ ምን አደርጋለሁ እዚች ጋር ዳውንሎድ ምትላለች። ዳውንሎድ ምትለዋን አንዴ እጫናታለሁ ማለት ነው። ልክ ዳውንሎድ ምትለዋን ስጫን ወዲያው እንደዚህ ዳውንሎድ እያላል። ዚፕ ነው የሚለው። እዚህ ጋር ዚፕ ፋይሎችን እንዴት ኤክስትራክት ማድረግ እንደምችል አሁን የኔን ፋይል ኤክስትራክት እያደረኩ አሳያቸዋለሁ። ስለዚህ ዳውንሎድ ምትለዋን ትጫናላችሁ። የዛኔ እንደዚህ ዳውንሎድ ማድረግ ይጀምራል ማለት ነው። እንደዚህ ዳውንሎድ ያደርግላቸዋል። ተጨማሪ ፎንት የምትፈልጉ ከሆነ ለምሳሌ አሁን ኒንጃ የሚባል ፎንት አለ። ኒንጃ ፎንት ብዬ ዶት ቲቲኤፍ ብዬ ሰርች ያደርጋለሁ። ያኔ ኒንጃ ፎንት አሪፍ ፎንት አለ፣ እሱን ያመጣልኛል ማለት ነው። እና እዚች ጋር ወደ ሁለተኛው አካባቢ ያለውን አንዴ እንጫናለን ማለት ነው፣ ያው ፎንቱን ስላስቀመጠልኝ ማለት ነው።
እና እዛ ዌብሳይት እንደዚህ ሲያመጣላችሁ እዚህ ጋር ያው በሊንጃ ሆኖ የተለያዩ አማራጮችን አምጥቶልኛል ያው ለእናንተ ለማሳየት ያህል አንደኛው ለምሳሌ ዳውንሎድ አደረዋለሁ እዚህ ጋር ዳውንሎድ ትላለች እሱን እጫናለሁ ከዛ በኋላ ድጋሚ ሪዳይሬክት ያደርግልኛል ወደ ራሱ ፎልደር ያለበት ፎልደር ያመጣልኛል ድጋሚ እዚህ ጋር ዳውንሎድ ምትጫን አንድ እጫናለሁ ይዛኔ እንደቀደሙ ዳውንሎድልኛል ይሄ ኖርማል ቲቲኤፍ ብቻ ፋይሉ ነው ይሄ ችግር የለው ኤክስትራ ከማድረግ አይጠበቅባችሁም እንዴት መጠቀም እንደምችሉ አሳያችኋለሁ ልክ ዳውንሎድ ትላላችሁ የዛኔ ዳውንሎድ አድርጎ ሁለቱንም ጫርሶልኛል ማለት ስለዚህ እንደዚህ ያደረጋችሁ ማንኛውንም ፎንት መጠቀም ትችላላችሁ ማለት ነው አሁን ደግሞ እኔ ያስቀምጥላችሁን 10ሩን ፎንቶችና አሁን ደግሞ እዚህ በዚህ ፋይል መልኩ ያወርድ ነው ፎንቶች እንዴት መጠቀም እንደምችል አሳያችኋለሁ በፒክሰል አብም በፒክሳርትም ማለት ነው እሺ አሁን ቀድመ ምን ላይ ነው መንገበው ዜድ አርካይቨር የሚባል አለ ያው አንባቡ እንደዚህ መስለኛል ዜድ አርካይቨር አፖን ቴሌግራም ቻናል ላይ ያለቀላችኋለሁ ሊንኩን ደግሞ የቴሌግራም ቻናል ታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ልክ ዜድ አርካይቨርን እንደ ጫናችሁ ትከፍቱታላችሁ እና የኔን ፋይል እንደነገርኳችሁ ከቴሌግራም ቻናሌ ታወርዱታላችሁ ልክ የኔን ፋይል ከቴሌግራም ቻናሌ አስሩን ካወረዳችሁ በኋላ ምን ላይ ይቀመጥላችኋል ቴሌግራም ዳውንሎድ ውስጥ ማለት ስለዚህ ቴሌግራም ላይ እንሄዳለን ቴሌግራም ላይ ከሄድን በኋላ ይሄው ቴሌግራም እንከፍተውና ዶክመንት ይላል ዶክመንት ውስጥ የሚቀመጠው ዶክመንት ቱዋን እንጫናለን የዛኔ እዚህ ጋር በቀይ ያከበብኩላችሁ ቴን አማሪክ ፎንት ስፒድ በቀነፍ ሙለራፕ ያልኩበት ዚፕ ፋይል አለ ይሄ ነው ማለት ስለዚህ ፓስወርድ አለው እና 10 ፎንቶችን ያስቀምጥላችሁ ይሄን ፋይል ካወረዳችሁ በኋላ ልክ እንደዚህ ስትጫኑት እንደዚህ ይመጣላችኋል ኤክስትራክት ሄር ትሉታላችሁ ልክ ኤክስትራክት ሄር ስትጫኑ ፓስወርድ ይጠይቃችኋል ማለት ነው እና ፓስወርዱን እዚህ ጋር በደንብ ይሁን እንደምታዩት በስሞል ነው የጻፍኩት በስሞል ሙለር አፕ ቢ ጽፍ ያለው እንደምታዩት በስሞል ሙለር አፕ ብላችሁ እናንተ መጽፈት ማለት ነው ልክ በስሞል ሙለር አፕ ብላችሁ ጽፉ ኦኬ ትጫናላችሁ ይዛን ሰዓት እንደዚህ ኤክስትራክት አርጎ በቃ ያከበብኩላችሁ እዛው ቴሌግራም ዶክመንት ውስጥ ኤክስትራክት አርጎ ፎንቶችን በፎልደር ያስቀምጥላችሁ ልክ ስትጫኑት እንደዚህ 10 ፎንቶችን አስቀምጭላችኋለሁ 10ሩን ፎልደር እንደዚህ ከፍትላችሁ ምናልባት ወደፊት ከ10 ብልጫምላችሁ ይችላልው እናንተ ኮሜንት ስራ አስቀምጡልኝ ልክ እንደዚህ አመጣላችሁ በቃውን እዚ አፕ ላይ ያለን ነገር ጨርሳለሁ ለምሳሌ የቀደሙንም ፎልደር ዚፕ ፋይል ቀደም ዳውንሎድ ያደረግነው ዚፕ ፋይል አዲስ አበባ ሚሎን ኤክስትራክት ማድረግ ስንፈልግ እዚው ዳውንሎድ ውስጥ ገብተን ያው አዲስ አበባ እዚህ ተሚቀመጡ ተጨናል ኤክስትራክት ነው ይሄ ፓስወርድ ይለው ራሱ ኤክስትራክት አድርጎ ጨረሰልን ያው ቲቲኤፍ ፋይሉ መጣልኝ ማለት ነው እሺ አሁን ይሄን ቲቲኤፍ ፋይልም ኒንጃውንም ከኔ አወረዳችሁትንም 10 ፎንቶች አማርኛ ማለት ነው እንዴት መጠቀም እንደምችል ላሳያችሁ አሁን በቀጥታ ወደ ፒክሰል ላብ እንገባለን ፎንት ኤዲት ለማድረግ ፒክሰል ላብ ነው ተጨማሪ ማለት ነው የተለያየ ቴክስት እና ታምብኔል እንሰራው በዚህ ነው እናንተ በዚህ መስራት ትችላላችሁ አጠቃቀሙን ከፈለጋችሁ ታምብኔል አሰራ የምትፈልጉ ከሆነ ኮሜንት ስራ አስቀምጡልኝ ልሰራላችሁ ይችላል ወይስ ፈቃደኛ እናንተ ኮሜንት ስራ አስቀምጡልኝ የምትፈልጉት ከሆነ ማለት ነው እና የተለያየ ኤዲቲንጎችንም አሳያችኋለሁ እሺ አሁን ቀጥታ ወደ ፒክሰል ላብ እንገባለን በፒክሳርትም እንዴት እንደሆነ አሳያችኋለሁ ልክ እንደዚህ ሲመጣላችሁ ያው የቴክስት ላይ እንደዚህ ላይ እንደዚህ ይመጣላችኋል ከዛ ምን ታረጋላችሁ ወደ በቀስትም ተቆማችሁ ልክ ያው ታቆታላችሁ በያስባለ እንዴት ምታረጉ ቀጥታ ወደ ጎን ታረጉና ፎንትስ ሚላለ እዚህ ጋር ፎንት ሚላለ በቃ ያከብኩላችሁ ፎንት ምትሮን እንዴት ተጫናላችሁ የዛኔ የእንግሊዘኛ ፋይሎችን ያመጣላችኋል ከዛ ያው ፎንቱ ለማስገባት ነው እኛ ፈለግነው ስለዚህ ማይ ፎንትስ ሚላለ እሱን አንዴ እንጫናለን የዛን ሳለ ቀደም አይታችኋል ኤክስትራክት ያደረግናቸው ኒንጃ ራሽና አዲስ አበባ ፎንቶች ሰርተዋል እንደምታዩት ኒንጃ ይሄ ነው አዲስ አበባው ደግሞ ይሄ ነው ስለዚህ ሰርቶልኝ አሁን ደግሞ ቀድም እኔ 10 ያስቀመጥኩላችሁ የ10ሩን ፎልደር ነው የምከፍተው እዚህ ጋር አውቶ ዲቴክት ያደርጋል ምክንያቱም ዳውንሎድ ላይ ስለተቀመጠ የኔ ፋይል ግን ቴሌግራም ዶክመንት ላይ ስለአለ ምን አደርጋለሁ እዚህ ቀድም በፎልደር ነው ያስቀመጥኩ ስለዚህ እዚህ ጋር በቃ ያከብኩላችሁ የፎልደር ምልክቱን ፕላስ ምልክቱን አንዴ እንጫናለን የዛኔ እንደዚህ ይከፍትላችኋል ምን ላይ ነው ያለው ቴሌግራም ላይ ውስጥ ነው ያለው ቴሌግራም ላይ ስለአለ ቀጥታ ወደ ቴሌግራም ይሄዳለሁ ቴሌግራም ላይ ሄጂ ዶክመንት ይላል ቴሌግራም ዶክመንት እሱን እጫናለሁ የዛኔ እኔ እንደዚህ በፎልደር ያስቀምጥኩላችሁ እንደዚህ ይመጣላችኋል አንዴ ፎልደሩን ትጫናላችሁ ከዛ እንደዚህ ሲመጣላችሁ ከስር አድ ዳይሬክቶሪ ይላል አድ ዳይሬክቶሪ ምትለው አንዴ እንጫናለን የዛን ሰዓት ሁሉንም ፎንቶች እንደዚህ በሚያስገርም ሁኔታ አስገባለኝ ማለት ነው በጣም ደስ ይላል 10ሩን ፎንት እንደምታዩት እንደዚህ አስገብቶልኛል ለምሳሌ ቼክ ለማድረግ አሁን አማርኛ ፎንት ብጽፍ ለምሳሌ አሁን ሙለር ብዬ ልጻፍና በአማርኛ ላሳያችሁ ሙለር ብዬ ጽፍ ያለው ከዛ ኦኬ ንጫና ፎንቱን ልቀየር አይታችኋል ኖርማሉ ፎንት ይሄ ነው ፎንቱ ምትራን ተጨኘ ማይ ፎንት ውስጥ ገባና ለምሳሌ አብነት ቢለው ብቻን ይሄው የአማርኛ ፎንት አመጣልኝ ማለት ነው ተጨማሪ እነዛን አዲስ ፎንት እንደምታዩት በጣም የሚያማምሩ ፎንቶች ናቸው ለታምብኔል በጣም ያሳምርላችኋል ኮድ ይሄው አይታችኋል ሰዓት በጣም የሚያማምሩትን ለእናንተ ይጠቅማችኋል ብያስብኩትን 10 አስቀምጬላችኋለሁ እንደዚህ ያደርጋችሁ መጠቀም ትችላላችሁ አድዋ አለ ኮድ ኖኪያ ቀላል
ተስፋ ዋሽራብ ሙቂያኖስ አስሩን በጣም አሪፍ ናቸው እኔ ሁሌም እንደዚህ አስሩን ሰለጠቀም ቀርቻ ላጠ ማለት በጣም ያምራሉ ስለዚህ እንደዚህ ያደረጋችሁ በፒክሰል ላይ ማስገባት ትችላለሽ አሁን ፒክሳርት ላይ እንዴት ማስገባት እንደምችል አሳያችሁ ፒክሳርት ላይ ምታስገቡት ቀጥታኔ እናንተ ጋር ለምሳሌ ቀጥታ ወደ ፒክሳርት እንገባና እንደ ቀደሙ ሆኖ ሳለ ይሄ ግን ኮፒ ማድረግ የሚፈልገው ፕላስ ቡታን ተጭኜ ላሳያችሁ አንድ ስንዴ የሆነ ነገር ከፍቼ ማለት ነው ለምሳሌ አሁን እዚህ ላይ መጻፍ ብፈልግ ቀጥታ እዚህ ጋር ቴክስት የሚላለ እዛው ፒክሳር ላይ ታጥታላችሁ ቴክስት ቡታን ተጭኜ የሆነ ጽሑፍ እጽፋለሁ እዚህ ጋር አሁን ለምሳሌ እንደ ቀደሙ ሙለር ብዬ ብጽፍ ለካ ፕላስ ራይት ለነውና እንደዚህ ያመጣላችሁ ከዛ እዚህ ጋር በቃይ ፕላስ ምልክት አለች እሱን ስንጫን እዚህ ጋር ያስገባነው ፎንት ካለ እዚህ ጋር ማይ ፎንት ላለ ስለዚህ እኛውን አላስገባንም ስለዚህ እዚህ ጋር ፕላስ ቡታን እንጫናለን የዛን ሳለ እዚህ ጋር ሚለውን ተመልከቱ ኤሲዲ ካርድ ላይ ፒክሳርት ምል ፎልደር ውስጥ ፎንት ሚላል አለ እዛው ፎንት ምትለው ውስጥ እናንተ የምትፈልጉትን ፎንት አስገባላችሁ ኮፒ ታረጋላችሁ ማለት ነው ከዛ እዚህ ላይ ይመጣላችኋል ይላል ስለዚህ ያለንን ነገር እናደርግ እናንተ ጋር ፎን ስቶሬጅ ሊሆን ይችላል እኔ ጋር ግን እንዳያችሁት የ ስልኩ ስቶሬጅ ላይ ስለዚህ ቀደሙ አፕ ላይ ማለት እናንተ በፋይል ማራጀም ማድረግ ትችላላችሁ ከዛ ምን ታረጋላችሁ ቀጥታ እኔ ያወረድኩ ያስቀምጥኩላችሁን የፎንት አይነት ዶክመንት ውስጥ ጋቡና እንደዚህ ትከፍቱታላችሁ ከዛ ሙሉ ፋይሎቹን እዚህ ጋር እንደዚህ ታመጣላችሁ ከዛ እዚህ ጋር ማልቲ ሴሌክት አድርጌ ሙሉ ሴሌክት አድርጌ ላሳያችሁ ሴሌክት ኦል ቢዩ እኔ ኮፒ ማድረግ ነው ፈልገው ስለዚህ ኮፒ አረጋዋለሁ ማለት ነው ልክ ኮፒ ብያቸው ወደ ይቅርታ ልክ ሴሌክተር አርግና ኮፒ እለዋለሁ ኮፒ አርጌ ወደ ኤስዲ ካርድ ወ ፒክሳርት ሚል ፎልደር ላይ ማለት ነው አሁን ኤስዲ ካርድ እፈልጋለሁ ከዛ ፒክሳርት ሚል ፎልደር ከዛ ፎንትስ ሚል አለ ፎንት ውስጥ ምን አረጋለሁ ፔስት አረጋለሁ ማለት ነው እንደምታዩት ፔስት አርጎልኛል ስለዚህ ፒክሳርት ላይ ቀጥታ እገባለሁ ፒክሳርት ላይ ደግሞ እንደቀድሙ እንሞክራለን የዛኔ ሁሉም ፎንት ይመጣሉ ማለት ነው ያው ከፈጠንኩባችሁ ይቅርታ ያው ደቂቃ እንዳይፈጅብኝ ብዬ ነው እና እንደቀደሙ ፕላስ ቡታን ተጭኜ ኤዲት ለውና አንድ ባክግራውንድ መርጬለት አንድ ቴክስት አስገብቼ እንደቀደሙ በፒክሰላም እንደጠቀም ነው በዚህም እንዴት መጠቀም እንደምችል ማለት ነው አሁን ቴክስት ቡታን እጫነና ሙለር ብዬ እንደቀደሙ እጽፍና ራይት ለዋለሁ የዛኔ ወደ ውስጥ ሲያስገባችሁ የፕላስ ምልክቱን እጫንና ቀደም አይታችኋል አንድ ብቻ ነበር አሁን ማይ ፎንት ሚል መጥቶልኛል ማይ ፎንት ምትሆናል ትጫናላችሁ የዛኔ እናንተ ያስገባችሁ ጥያንዳንዱ ፎንት እዚህ ጋር ይመጣላችኋል አይታችኋል አሁን አማርኛ ፎንት እየቀየረልኝ ነው እንደምታዩ በሚገባ እየቀየረልኝ ነው እንደዚህ ያደርጋችሁ አማርኛ ፎንት ማንኛውም አማርኛ ፎንት ከጎግል ያወረዳችሁት ሊሆን ይችላል እኔ ያስቀምጥኩላችሁን ፎልደር ሊሆን ይችላል እንደዚህ ያደረጋችሁ መጠቃም ትችላላችሁ እንደምታዩ ሰርቶልኛል ያው ከለርን መቀየር ብትፈልጉ እዚህ ጋር የቀየራችሁ መጠቃም ትችላላችሁ አማርኛ ፎንት እኔ መጠቀመው እንደዚህ ነው ብዙዎቻችሁ ለጠየቃችሁ መልስ ይሄ በሚገባ መልስ ይሆናችኋል በያስባለ በተብራራ መልኩ ያስቀምጥኩላችሁም ለዚህ ነው ስለዚህ ሁሉንም ፎንት እንደዚህ መጠቀም ትችላላችሁ በጣም ያማምራሉ ማለት ነው እና በቀጣይ ደግሞ እናንተ የምትፈልጉ ከሆነ ታምብኔል አሰራር አሳያችኋለሁ በቪዲዮም ደረጃ ደግሞ ቪዲዮን እንዴት ኤዲት እንደማድረግ በስልኬ ማለት ነው በካይን ማስተር ነው የምጠቀመው ብዙዎቻችሁ ካይን ማስተር ላይ ኤዲት ታደርጋላችሁ ያስባለና በጣም አሪፍ አድርጋችሁ እንዴት ኤዲት ማድረግ እንደምትችሉ በፒክሰል ላብ እንዴት ፎንቶችን የተለያዩ ሎጎ አሰራር የተለያዩ ቴክስት ኤዲት አደረጋችሁ የምትፈልጉ ከሆነ ሰራላችሁ እናንተ ብቻ ኮሜንት ስር የምትፈልጉት ነገር አስቀምጡልኝ ለዛሬ ጂላችሁ የመጣሁት ቪዲዮ ይሄን ይመስላል በጣም እንደተመቸችሁ ተስፋ አደርጋለሁ ላይክ አድርጉ እንዲሁም ደግሞ ለጓደኞቻችሁ ይሄን ቪዲዮ ሼር አድርጉላችሁ እነሱም እንዲጠቀሙበት ማለት ነው እና ፋይሉን ከቴሌግራም ቻናሌ ታወርዱታላችሁ ቴሌግራም ቻናሌ ሊንክ አታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ስለዚህ በቀጣይ በአሪፍ ቪዲዮ እንመለሳለን ለቻናላችን አዲስ የሆናችሁ ደግሞ እንኳን ወደ ቻናላችን መሰላ መጣችሁ ቻናችንን ሰብስክራይብ አድርጋችሁ የደሉትን በመጫን እንደዚህ አይነት ጠቃሚ ቪዲዮዎችን በመለቀቅበት ሰዓት አይመልጣችሁም በፍጥነት ይደርሳችኋል ማለት ነው ስለዚህ ቻናችን ቤተሰብ ያልሆናችሁ ቻናችንን እንዲቀላቀል በቀጣይ አሪፍ ቪዲዮ ይዤላችሁ ቀርባለሁ በቀጣይ ቪዲዮ እስከምንገናኝ ሰላም ፍቅር ጤና ደስታ ከሁላችሁም ጋር ይሁን አመሰግናለሁ ቻው ቻው